አገኘሁ ሲያገር እባላለሁ። የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ ነኝ። አሁን በክልላችን የተፈናቀሉ ወገኖችን ለመርዳት የተቋቋመው የድጋፍ አሰባሳቢ ኮሚቴ ሰብሳቢ ነኝ። እንደምታውቁት በክልላችን ውስጥ በማዕከላዊ ጎንደር እና በምዕራብ ጎንደር ዞን እንዲሁም በልዩ ልዩ ክልሎች በተለያየ ምክንያት የተፈናቀሉ ከ90 ሺህ በላይ ተፈናቃዮች አሉ። እነዚህን ተፈናቃዮች ለመደገፍ በክልል ደረጃና በአዲስ አበባ ደረጃ ኮሚቴ ያቋቁመ ድጋፍ የማሰባሰብ ስራ ስንሰራ እንደነበር ያው መረጃው አለ፣ ህዝቡ የሚያውቅ ነው። ስለሆነም ድጋፍ የማሰባሰብ ስራችን አቅደን እየተንቀሳቀስን ነው ያለ ነው። በመሆኑም በእቅዳችን መሰረት እስካሁን ድረስ በአዲስ አበባና በክልል ከተሞች፣ ዞኖች በተደረገው የገቢ ማሰባሰቢያ ከ700 ሚሊዮን ብር በላይ ቃል ተገብቷል። በተለይም ደግሞ በአዲስ አበባ የተካሄደው ቴሌቶን ታሪካዊም ህዝቡ አጋርነቱን ያሳየበት ቴሌቶን ስለነበረ ከፍተኛ ትርጉም ያለው የገቢ ማሰባሰብ ፕሮግራም የተካሄደው እንግዲህ ይህን 700 ሚሊዮን እና ከዛ በላይ በወሳኝነት ቃል የተገባውን በፍጥነት ወደ ባንክ በማስገባት ተፈናቃዮችን በዘላቂነት ለማቋቋም ለሚደረገው ስራ መዋል መቻል አለብን። ስለሆነም በዚህ አጋጣሚ ቃል የገቡ ሰዎች ገንዘባቸውን ወደ ባንክ እንዲያስገቡልን ቃል የገቡትን ጥሪ ለማስተላለፍ እፈልጋለሁ። በቀጣይ ጊዜ በክልል ደረጃም ብዙ ከተሞች ደረጃም ልዩ ቴሌቶኖች እና የገቢ ማሰባሰቢያ ፕሮግራሞች፣ የኮንሰርት፣ የእግር ኳስ፣ የሩጫ የመሳሰሉት የገቢ ማሰባሰቢያ ፕሮግራሞች በማካሄድ ያቀድነውን 1.5 ቢሊዮን ብር ለማሰባሰብ ኮሚቴው ላይ ተቀን እየሰራ ነው ያለው። በዚህ ድጋፍ ማሰባሰብ ኢትዮጵያ ውስጥ የሚገኙ ፋይናንሻል ተቋማት በተለይም የግል ባንኮች ያደረጉት አስተዋጽኦ በጣም ከፍተኛ ነው። ዝቅተኛው 5 ሚሊዮን ከፍተኛው እስከ 15 ሚሊዮን ብር ድረስ አስተዋጽኦ አድርገዋል። ስለሆነም ላደረጉት አስተዋጽኦ አስተባባሪ ኮሚቴው ከፍተኛ የሆነ ምስጋና ማቅረብ ይፈልገው። በዚህ የድጋፍ ማሰባሰብ ፕሮግራም እንደምታውቁት የኢትዮጵያ ንግድ ባንክም በመላው ኢትዮጵያ ለተፈናቀሉ ወገኖች ከ100 ሚሊዮን ብር በላይ ድጋፍ እንደሚያደርግ ትናንት በዜና ሰምተናል። ከዚህ ውስጥ ለአማራ ክልል ተፈናቃዮች ወደ 4.7 ሚሊዮን ብር ቃል እንደገባ መረጃውን ለማየት ሞክረናል። ይህን ድጋፍ የኢትዮጵያ ንግድ ባንክ ለማድረግ በመወሰኑ ምስጋና ይገባዋል። እንግዲህ ይሄ ባንክ የህዝብ ባንክ ነው። ስለሆነ ይህም እንደሚያደርግ ይጠበቃል። የአማራ ክልል ህዝብ እና የአማራ ክልል ተፈናቃዮች ከኢትዮጵያ ንግድ ባንክ በጣም ከፍተኛ የሆነ ተስፋ ነበራቸው። የተሻለ ድጋፍም ያደርጋል ተብሎ ነው ታስቦ የነበረው። ስለሆነም ለክልላችን ተፈናቃዮች የተገባው ቃል በተጨባጭ ስናየው ለአማራ ህዝብም የሚመጥን አይደለም፣ ለራሱ ለንግድ ባንክም የሚመጥን አይደለም የሚል ግምገማ ነው ያለው። ስለሆነም ባንኩ ድጋፍ ለማድረግ ያደረገውን ተነሳሽነት አድንቀን ስናበቃ ለአማራ ክልል ህዝብ የገባው ቃል ግን ከባንኩ ከምንጠብቀው አንጻር እና ባንኩ በአማራ ክልል ህዝቦች ካለው ስም አንጻር የሰጠው ድጋፍ እጅግ አነስተኛ ከመሆኑ ጋር ተያይዞ የድጋፍ አሰባሳቢ ኮሚቴው ይህንን የኢትዮጵያ ንግድ ባንክ ቃል የገባውን ገንዘብ የማይቀበል መሆኑን በዚህ አጋጣሚ መልእክታችን ለማስተላለፍ እንሞክራለን። በተደረገልን ድጋፍ ግን ምስጋና ነው የምናቀርበው። ዞሮ ዞሮ የተሰጠው ድጋፍ ግን ለእኛ ለአማራ ክልል ህዝቦች እና ጉዳት ለደረሰባቸው ተፈናቃዮች የሚመጥን ነው ብለን አናምን። ባንኩ ይህን ስራ በመስራቱ ስራው ለሱ የሚመጥን የሚል ግምገማ የለንም እና ያው የተሰጠውን ድጋፍ ለመቀበል ዝግጁ አለመሆናችን በዚህ አጋጣሚ ለመግለጽ እወዳለሁ። አመሰግናለሁ። ወይል ባንኩ ከመቶ ሚሊዮኑ ብር ውስጥ በተፈናቃዮች ቁጥር ነው አካፈልኩት ብሎ ያስቀምጠው። ቀመሩ ምን እንደሆነ አልገባንም እኛም። ስለዚህ ይህን ከማድረግ ባንኩ ጠቅላላ ቃል የገባውን ለሚመለከተው እርዳታ ለሚያሰባስብ
ለብሔራዊ የአደጋ ስጋት ኮሚሽን ሰጥቶ የአደጋ ስጋት ኮሚሽን በተፈናቃዮች ስታተስ ላይ ተመስርቶ ማድረግ የሚገባው ሊያደርግ ይችላል። ባንኩ እዚህ አካባቢ ቁጥር እንደዚህ አይነት ቁጥር አለን፣ እዚህ አካባቢ እንዲህ አይነት ቁጥር አለ ብሎ ማከፋፈሉ አንዱም ለዲስአፖይንትመንት የእኛን ኮሚቴ እና ህዝቡን ጠቅላላ ህዝቡን ከኢትዮጵያ ንግድ ባንክ ከሚጠብቀው አንጻር ለኢትዮጵያ ንግድ ባንክ ካለው ቅርበት አንጻር ድጋፉ ትክክል አይደለም የሚልበት ምክንያት ይሄ ነው። እንደሚታወቀው በአማራ ክልል የተፈናቀሉ ወገኖችን እንዲያቋቁም በህጋዊ ሰውነት ሰጥተው የክልሉ የካቢኔ አባላት ያሉበት በክልሉ ምክትል ርዕሰ መስተዳደር ደረጃ የሚመራ አብይ ኮሚቴ አለ። አጠቃላይ ሁለንተናዊ ስራ የሚመራው ከዚህ ውስጥ አንዱ የገቢ አሰባሳቢ ኮሚቴ ነው። ይህ የገቢ አሰባሳቢ ኮሚቴ በአዲስ አበባና በባህር ዳር የተቋቋመ ኮሚቴ ነው። ስለሆነም ኮሚቴው ይህን ድጋፍ ሲያሰባስብ ሀብት አገኙባቸው ባለ ብሎ ካሰባቸው ቦታዎች ላይ ነው ድጋፍ የሚያሰባስበው። ስለሆነ የኢትዮጵያ ንግድ ባንክም ለእኛ ድጋፍ እንደሚያደርግ ትልቅ ተስፋ ያደረግነው ተቋም ስለሆነ ድጋፍ በማሰባሰብ ስል የማይመጥን ድጋፍ በመቀበል ህብረተሰቡ ከሚጠብቀው በታች የሆነ ድጋፍ በመቀበል ተፈናቃዮችን ለማቋቋም ከመንቀሳቀስ ይልቅ የተሰጠው ድጋፍ እንደማይመጥን በግልጽ አስረግጦ ለሚመለከተው አካል ማቅረብ የአማራን ክልል ህዝብ ክብር ይበትናል የሚል አቋም ስላለን ነው። እና ይሄ የአስተባባሪ ኮሚቴ አቋም ነው፣ ኃላፊነት የሚሰጠው አስተባባሪ ኮሚቴ ስለሆነ ማለት ነው። ከዛ ውጭ በአማራ ክልል ኢትዮጵያ ንግድ ባንክ ትልቅ ቦንዴጅ ያለው ባንክ ነው። ስለሆነም አንደኛ አብዛኛው የአማራ ህዝብ የሚቆጠው በአማራ በኢትዮጵያ ንግድ ባንክ ነው። አብዛኛው የአማራ መንግስት ሰራተኛ የሚቆጠው ገንዘቡን የሚያስቀምጠው ደሞዝ የሚከፍለው የክልሉ የልማት ድርጅቶች ሀብት የሚንቀሳቀሰው በኢትዮጵያ ንግድ ባንክ ነው። ስለሆነም ከባንኩ ጋር ካለን ትስስር አንጻር እኛ ከኢትዮጵያ ንግድ ባንክ የእውነት ለመናገር 4 ሚሊዮን ብር አንጠብቅም። ግልጽ መሆን መቻል ስላለበት ማለት ነው። ስለሆነም ባንኩ ጋር ከፍተኛ ቁጠባ እናካሄዳለን። ይሄ ብቻ አይደለም። ባለፉት 3 ዓመታት አገራዊ ለውጡን ተከትሎ የተለያዩ ፋይናንሻል ተቋማት ጉዳት ሲደርስባቸው አብቁተር የአማራ ብድር ቁጠባን ጭምር ሳይቀር በክልል ውስጥ የሚገኙ ልዩ ልዩ ተቋማት ጉዳት ሲደርስባቸው የአማራ ህዝብ የኢትዮጵያ ንግድ ባንክን ሲጠብቅ ነው ይኖረው። አንድም ባንክ ላይ በፋይናንሱ በህንፃው በአጥሩም ላይ ጉዳት አደረሰበት። ይሄ የአማራ ህዝብ ለኢትዮጵያ ንግድ ባንክ ያለውን ክብር ፍቅር የሚያሳይ ከመሆኑ ጋር ተያይዞ እየተደረገ ነው። ስለሆነም ወደፊትም ይህን አጠናክረን እንቀጥላለን። ባንኩ ባንካችን ስለሆነ ማለት ነው። ከዛ ውጭ የኢትዮጵያ ንግድ ባንክ ሰራተኞች በሁሉም የሀገራችን ክፍሎች የሚገኙ የኢትዮጵያ ንግድ ባንክ ሰራተኞች በአማራ ክልል ለተፈናቀሉ ወገኖች ከደሞዛቸው ቀንሰው ከኑሯቸው ቀንሰው እያደረጉት ያለውን ድጋፍ በዚህ አጋጣሚ በአማራ ክልል ህዝብና በአማራ ክልል ተፈናቃይ ወገኖች ስም ከፍተኛ ምስጋና ላቀርብላቸው እወዳለሁ።